ገድለ ክርስቶስ ሰምራ አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስማምነንና ጸንተን ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በአማላጅነቷ ይቅርታን የምታሰጥ ለመሆኗ ቃል ኪዳን የገባላትን የክርስቶስ ሰምራን ገድል እናነባለን የእናታችን የክርስቶስ ሰምራ የትውልድ አገሯ ሸዋ ቡልጋ ልዩ ስሙ ቅዱስ ገየ የተባለ ቦታ ነው የአባቷ ስም ደረሳኔ የእናቷም ስም እሌኒ ይባላል እኒህም ቅዱሳን ሰዎች ደጋጎች እግዚአብሔርን የሚፈሩ በሃይማኖት የጸኑ በበጎ ምክባር የከበሩ ነበሩ ይችንም ከእግዚአብሔር የተመረጠች የከበረችና የተመሰገነች ልጅ ከወለዱ በኋላ በክብርና በሥርዓት አሳድገው የእግዚአብሔርን እግጋትና ትእዛዛት እያስጠኑ ብሉይ ከአዲስ አስተማሯት ከዚያም የመኳንንት የመሳፍንት ልጅናትና ለኢየሱስ መዋ ልጅ ሰምረ ጊዮርጊስ ለሚባል ሰው አጋቧት እሷም አሥር ወንዶች ልጆች ሁለት ሴቶች ልጆች ወለደች እነዚያንም ልጆቿን በክብር በሥራ ታሳድግ አስተማረቻቸው በዘመኑ አፄ ገብረ መስቀል የሚባል ደግ ንጉሥ ነበረና ደግነቷን አይቶ ዝናዋን ሰምቶ አትርሽኝ ብለው 272 አገልጋይ ላከላት እርሷም ይህማ ከንቱ ውዳሴ ሊሆንብኝ አይደለምን መጽሐፍ ቢሆን ይነበብበት ይጸለይበት ገንዘብ ቢሆን ይመጸወት ነበር ብላ ወደ እግዚአብሔር አመለከተች በዚችም ምለት ፊቱ እንደ ፀሐይ እያበራ ቅዱስ ሚካኤል መጥቶ የተወደሽ ክርስቶስ ሰምራ ሆይ እንዴት ነሽ እግዚአብሔር በቸርነቱ የሰጠሽን ምግብ እንቺ ተመገቢ ብሎ ቅዱሳት በሚሆኑ እጆቹ ሰጣት እሷም ተቀብላ ፈጣሪዋን አመስግና ተመግባለች ከተመገበችም በኋላ መንፈስ ቅዱስ በሰውነቱ መላባት አደረባት ከዚህም የተነሳ ብዙ ዘመን ህልሳት በላ ውሃ ሳትጠጣ ቆየች ከዚህም በኋላ ያመላከ እግዚአብሔር ከእንግዲህ የእግዚአብሔር በረከት ረዴት ካንቺ ጋር ይሁን በስሜ ቤተ ክርስቲያንን ስሪ አጸደ ቤተ ክርስቲያንን ትከይ ብሎ ሰላምታ ሰጥቷ ታድረገ የአደገኛ ንጉሥ የሰጣትን አገልጋዮች አስጠርታ ቤተ ክርስቲያን ስሩ አጸር ትከሉ አለቻቸው እነሱም ሳያንገራግሩ አጸር ተከሉ ቤተ ክርስቲያንን ሠሩ ሥራውም ከተፈጸመ በኋላ ታቦተ ሚካኤልን አስገባች ለእሷም እጅ ያልታነጸ በመቁሩፃ ያልተቀረጸ ኅብሩ የማይታወቅ መንበር አምጥቶ እንቺ አስቀድሽበት ብሎ ሰጣት እሷም ተቀብላ ፈጣሪዋን እያመሰገነች ስትኖር ከእለታት አንድ ቀን የአደግ ንጉሥ ከሰጣት አገልጋዮች አንዲቷ መንፈስ ርኩስ የተዋህዳት አገልጋይ ነበረችና ከክፋቷ እንድትመለስት መክራት ክፉ አትናገሪ ብትላት አልሰማም አስቀየመቻት ብታዝንባት ሞተች እሷም ይህማ በእኔ ምክንያት ስትሞት ነፍሰ ገዳይ መሆን አይደለምን ፈጣሬ የቸርነትን ሥራ ስራልኝ ብላ ብታዝንና ብታለቅስ ያችሙት የነበረችው አገልጋይ ተነሳችላት ቤተሰቦቿን መጥተው አገልጋየሽ በእግዚአብሔር ኃይልና በአንቺ ጸሎት ተነሳች አሏት እናታችን ክርስቶስ ሰምራም ሄዳ ያችን አገልጋይ ከሞትሽ በኋላ ማን አስነሳሽ ብትላት አምላከ ክርስቶስ ሰምራ ያንቺ አምላክ አስነሳኝ አለቻት ከዚህም በኋላ እናታችን ክርስቶስ ሰምራ በዓለመ ሥጋ ሳለው ሙት ያስነሣልኝ ከሰው ተልይቼ ከአገር ወጥቼ ብለምነው እንዴት በሰማኝ ብላ ልብሰምንኩስናዋን ቆቧን ወይም አስኬማዋን አዘጋጀች ቤተሰቦቿም ይህ ሁሉ የምናኔ ልብስ የማን ነው አሏት እሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ነው አለቻቸው እነሱም መልካም ነው ብለው ተቀምጠው ሳለ ከእለታት አንድ ቀን ልብሰ ምንኩስናዋና ሲዛ ወደ ቤተ እግዚአብሔር ሄደች ቤተሰቦቿም ከቤተ ክርስቲያን ልትቆ ይመስሏቸው ወደ ዕለት ተግባራቸው ተሰማሩ ያች ሙታ የተነሳች አገልጋይ ሕፃኑን አዝላ ተከተለቻት መንገዷንም ፈጥና ስትሄድ በመንገዷ ላይ ብዙ ነዳያኖች አገኘች የያዘችውን ገንዘብ የለበሰችውን ልብስ ሁሉ ለነዚያ ነዳያኖች ሰጠቻቸው ለነዚያ ድሆች ሰጥታ ልብሰ ምንኩስናዋን ለብሳ ወደ ደብረ ሊባኖስ ገዳም ገብታ ሰውነቷን እስኪደክማት ትሰግድና ትጸልይ ጀመረች ከዚህም በኋላ የገዳሙ መነኩሳት ከሩቅ መምጣቷን አውቀው መንፈሳዊ ሰላምታ ከሰጧት በኋላ ነረፊ ግርሽን ታጠብ ይሏት እናቶቼ ይህችን ሦስት ቀን ታገሱኛለቻቸው ከዚያም እሷ በጾም በጸሎት ሌትና ቀን ስትሰግድ ያ ጻን ረሃብ ስለተሰማው ምርር ብሎ አለቀሰ ሲያለቅስ በሰማችሁ ጊዜ ይህን የስላሴ ፍጡር እስኪያወርደሽ አምጪ አለቻት ያችም ያዘለች አገልጋይ አውርዳ ሰጠቻት እሷም ተቀምጣ ስታጠባ መለኮሳቷ አይተው ምን እንዲህ ያለ ነገር አደረገች ብለው አሟት እሷ ግን በጾም በጸሎት በስግደት ተጋድሏን ቀጥላ ስትወርቅ ስትነሳ አደረች አሁንም ያ ምርር ብሎ አለቀሰ በዚያን ጊዜ አንዲት መበለት ሕፃኑን ለማንሳት ስትቃጣ መልአኩ ቅዱስ ሚካኤል ነጥቆ ወደ ገነት አገባው ተመልሶ ወደ እርሷ መጥቶ ቅዱስ ክርስቶስ ሰምራ ሆይ እንዴት ነሽ ልጅሽ ከደጅ ወድቆ የቀረ አይምሰልሽ ከገነት ተቀምጦ ከሕፃናት ጋር ዳግማ ተብሎ የሕፃናት አለቃ ሆኖ ተቀምጦልሻል አይዞሽ አትደንግጬ አላት ይህን ተናግሮ በኮከብ ተመስሎ ወደ በጌ ምድር ወሰዳት እሷም ከባር ገብታ እንደ ተተከለ ምሰሶ ሆና ሰውነቷ ተበላሽቶ አሳ መመላለሻ እስኪያደርጋት ድረስ ዐሥራ ሁለት ዓመት በባሕር ውስጥ ቆመች ከዚህም በኋላ ጌታ ወደ እሷ መጥቶ ቃል ኪዳን ሰጣት የቃል ኪዳኑም መጀመሪያ በቤተ ክርስቲያን ሙሉ ስንዴ ምርት አሳያት ባሳያትም ጊዜ አቤቱ ጌታዬ ምን አደርገዋለሁ አለችው ጌታም መለሰላት ተመልከች ልትበየው አይምሰልሽ አንዲት የስንዴ ፍሬ ከምድር ወድቃ ብዙ ፍሬ ይሁና እንደምትነሳ አንቺም በመንግሥተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ ምሳሌ ነው አላት እናታችን ክርስቶስ ሰምራም መለሰችለት በምን ሥራዬ ነው ይህን ቃል ኪዳን የሰጠኸኝ አለችው ከዚህ ዓለም ንብረትሽን ንቀሽ ልጆችሽን እናት አባትሽን ጥለሽ ስለ ወጣሽ ነው ቃል ኪዳን የሰጠውሽ አላት ይህንንም ብሏት ከእሷ ተሰወረ እናታችን ክርስቶስ ሰምራም ብቻዋን እንደ ልማዷ እስከ ሦስት ቀን ድረስ በባሕር ውስጥ ቆማ ስለ ዓለም ሁሉ ኀጢአት እያዘነች እያለቀሰች ቀረች ከዚህ በኋላ ጌታ ቅዱስ ሚካኤልን ቅዱስ ገብርኤልን ቅዱስ ሩፋኤልን እናቱን ማርያምን አስከትሎ ወደ ክርስቶስ ሰምራ መጣ እንዲህም አላት ቀድሞ ቅዱስ ሚካኤልን ባልደረባ ሰጥቼሽ ነበር ዛሬ መኒ ተጨመረው ረዳት ይሆንሽ ብሎ ሰጣት እናቴ ማርያምን ጠላትን ድል ትነሹ ዘንድ እናትሆንሽ እኔን እንዳቀፈችኝ ትቀፍሽ እንዳዘለችን ትዘልሽ ብሎ አዘዘላት መቤታችንም ልጄ ወዳጄ ሆይ ክርስቶስ ሰምራ በአንተና በቅዱስ ሚካኤል ላይ ፍቅሯ ይጸና ነው ብላ ስትናገር ክርስቶስ ሰምራ በፊቷ ከምድር ላይ ወደቀች እግዚትነ ማርያምም እንዴት ነሽ የልጄ ወዳጅ ሁሉ አማላጅ ብላ በእጇ አነሳቻት በአፏ ሳመቻት በደረቱ አቀፈቻት በጫንቀዋ አዘለቻት ከዚህም በኋላ እንዲህ አለቻት ልጄ ወዳጄ ያዘዘልሽን ፈጸምኩልሽ ከእንግዲህ ወዲህ እግዚአብሔር አይለየሽ ብላ ታረገች በዚያን ጊዜ ዓለሙ ሁሉ ድርቅ ችግር ራብ ሆኖ ሶስት አመት ህዝቡ በየመንገዱ ወርቆ አሞራ ሲጫወትበት አይታዘነች አቤቱ ጌታ ይህን ዓለም ለምንፈጠርከው ፈጠርከው ከንቱ አላፊ ጠፊ ከሆነ ቢቀር ይሻል ነበር ክቡር ዳዊት ሰው ከንቱን ይመስላል እንዳለ ከንቱ ዕለቱን በቅላ ዕለቱን አብባ ዕለቱን አፍርታ ደርቃ ወድቃት ታድራለች የሰውም ኑሮ ይህን ይመስላል ብላ ለቀሰች ከዚህ በኋላም ጌታ እንዲህ ወዳጅ የክርስቶስ ሰምራ ሆይ አዳም ከነ ልጆቹ በሚሰራው አዚያት እኔ አርብ ከተሰቀልኩበት 13 ሦስቱ ማማ ተመስቀል ይህንን በልብሽ ብትመዝኚው ወደ ማንኛው ያደላ ይመስልሻል ቢላት መልስ ለመስጠት ተሳናት ከዚህም በኋላ ክርስቶስ ሰምራ አቤቱ ፈጣሪ እኔም ባሪያህ ከክፉ ነገር ሁሉ ሰውረህኛልና ዲያብሎስን ትምረው ዘንድ ለምንሃለሁ አለችው ይኸውም ወድጀው አይደለም ስለ አዳምና ስለ ልጆቹ በጠቅላላውም ስለ ሰብ ዓለም ሥጋቸውን ሥጋዬ ስለ እንዳያስታቸው ክፉ ሥራ እንዳያሰራቸው ብዬ ነው ማርልኝ ማለት አለችው ያን ጊዜ ጌታችን ኢየሱስ ክርስቶስ ፊቱን ፈገግ አድርጎ ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅ ልመና ለመንሽኝ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያለመኑትን ልመና ለመንሽኝ ብሎ ቅዱስ ሚካኤልን ጠርቶ ወዳጄ የክርስቶስ ሰምራ ዲያብሎስን ማርልኝ ብላ ለመነችኝ እሺ ካላት ታመጣው ዘንድ ሂድ አለው ቅዱስ ሚካኤልም እሺ ብሎ እጅ ነስቶ ሰይፈ ቁጣውን መዞ ነ አላት እሷም ከቅዱስ ሚካኤል ፊት ለፊት እየሄደች ከስዮል አፋፍ በደረሱ ጊዜ ዲያብሎስ በተኮነኑ ነፍሳት ላይ ተቀምጦ አየችው ቅዱስ ሚካኤልም በይጥሪ እሺ ብሎ ምህረት ከወደደ አላት እሷም በጠራችው ጊዜ ሳጥናኤል ብሎ የጠራኝ ማን ነው በዚህ በሰራዊት ማህል ነግሼ ከተቀመጥኩበት አለ እናታችን ክርስቶስ ሰምራም እኔ ነኝ አለችው ወደ እኔ ለምን መጣሽ አላት እሷም ከፈጣሪ ጋር አስታርቅህ ብዬ አለችው እሱም አንቺ ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣውሽ ሰው እኔ ልታስታርቅ መጣሽን ግን ያደረገኝ ያ የቀድሞ ጥላት ሚካኤል ነው ሲጻረረኝ የሚኖር ከክብር የሚያወረደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ አፈፍ አድርጎ በግራጁ ቀኝ እጇን ይዞ ወደ ሲወል ወርውሮ አላት ያን ጊዜ ቅዱስ ሚካኤል በሰይፍ ቢመታው ሲኦል ተከፈተች ብርሃን ለበሰች ዲያብሎስም ከነ ሠራዊቱ ጮኸ ድብልቅልቅ ሆነ ሲኦልም ከተከፈተች በኋላ ሰው በሰው ላይ ሆኖ ተጨናንቆ እንደ ውሻ ሲናከሱ አየች ብዙ ነፍሳት እንደንም መጥተው ሰፈሩባት እኛ ነፍሳት ብትቈጥራቸው አስር ሺህ ነፍሳት ሆኑ ቅዱስ ሚካኤልም እሷም እነዚያን ነፍሳት ይዘው ወደ ፈጣሪያቸው በደረሱ ጊዜ እነዚያ ነፍሳት የእናቱን ጡት እየጠባ እንደሚዘልምቦሳ ዘለሉ ከዚህ በኋላ ሲኦል ብቻዋን ቀረች ርቃኗን ሆነች ዲያብሎስም ቅዱስ ሚካኤል አሸነፈኝ ብርቱ ጸብም ተጣላኝ ምልኮዬን ነጠቀኝ ብሎ ጮኸ አለቀሰ እናታችንም ክርስቶስ ሰምራና ቅዱስ ሚካኤል የነፍሳት ምልኳቸውን ይዘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት በቀረቡ ጊዜ ከፈጣሪያቸው ዘንድ ሰገዱ ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አደረግሽው ጥቂት ምርኮኛም አገኘሽን አላት እሷም መለሰችለት መንክር ግብሩ ለእግዚአብሔር በላለ ቅዱሳን ይሁ እንዳለ ክቡር ዳዊት አቤቱ ጌታዬ ባንተ ቸርነት በምረት ብዛት ደካማውን ብርቱ ብርቱውን ደካማ የምታደርገው አምላክ በእኔ በባሪያክ ላይ አድረ የቸርነትን ሥራ ሠራ አዎን አገኘው አለችው ከዚህ በኋላ ጌታችን ኢየሱስ ክርስቶስ ሚካኤልን እነዚህን ነፍሳት ዓለም ሳይፈጠር ወዳዘጋጀውላት ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ወሰዳቸው ከእሷ ጋር ደስ እያላቸው ይኖሩ ዘንድ አለው እሷም መለሰችለት አቤቱ ጌታዬ የኔ ቦታ ወዴት ነው አለችው እሱም ከእናቴ ከወለደች ከማርያም በስተቀኝ ነው መቀመጫ አላት ከንግዲህም ስምሽ በትረ ማርያም ይሁን አላት ዳግመኛም ይህንን ካላት በኋላ ወዳጄ የክርስቶስ ሰምራ ሆይ በየቀኑ ሦስት ሦስት እልፍ ነፍሳ አጣንን ከሲኦል እንድታወጪ ሥልጣን ወይም አስራት ሰጥቼሻለሁ ብሎ ቃል ኪዳን ገባላት እሷም አቤቱ ጌታዬ ምረቴ የበዛ ፍርዴ የቀና ነው እያለች አመሰገነች ከዚህም በኋላ ቅዱስ ሚካኤል ነይ እግዚአብሔር ወዳዘዘን እንሂድ አላት ተከትላው ስትሄድ የማር ወይን የዘይት አፍላጋት የሚያጠጧቸው አትክልቶች አየች ይህች ቦታ ለማን ትሆናለች ብላ ቅዱስ ሚካኤልን ጠየቀችው እርሱም መልሶ ምን ታስቢ ነበር አላት እርሷም ይህች ቦታ ለማን ትሆናለች እያልኩ አስባለሁ አለችው እርሱም ለአንቺ ቢሆን ትወጃለሽን አላት ምን ነው ዝቅ ታደርገኛለ ጌታዬ ከእናቴ ከማርያም ጋር ነው መቀመጫሽ ብሎኝ የለምን አለችው ቅዱስ ሚካኤልም ልብሽን ለምን ታኮሪዋለሽ አላት ይህንንም ካላት በኋላ እስኪ ወደ ላይ ተመልከች አላት ክርስቶስ ሰምራም ወደ ሰማይ ቀና አለችና እኔስ እንደ እምባ እንደ ኮረብታ ሆኖ ታየኝ እንጂ ሌላ ያየሁት ነገር የለም አለችው የሥላሴ ፍቃድ እስኪገለጥ ጥቂት ቆየ አላት አንገቷን ዘንበል አድርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከዋክብተ ብርሃን በፊት በዋሏ ከበዋ ታየች እርሷም እንደ ንስር ብር ብላ ሄዳ አንገቷን አቅፋ ጉልበቷን ሳመቻት እመቤታችንም ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ አንቺን የወለደሽ ማዕፀን የተባረከች ናት አንቺን አጥብቶ ያሳደጉ ጡቶች የተባረኩ ናቸው አንቺን ያዩ ዐይኖች የተባረኩ የተቀደሱ ናቸው አንችንም የሚያመሰግኑ ኑዳን ክቡራን ናቸው የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው ልጄ ወዳጄ ያዘዘልሽ ከእኔ በስተቀኝ ነው ነ ተቀመጭ መቀመጫ ሺህ ነው ብላ በቀኙ አስቀመጠቻት ከዚህ ጊዜ በኋላ ወደ ፈጣሪዋ ተመለሰች ጌታዋ ፈጣሪዋም አንቺን ያመሰገኑ ስምሽን የሚወዱ የሚጠሩ ዝክርሽን ያዘከሩ ባልሽን ያከበሩ እስከ አስራ ሁለት አለው አላት በዚህ ጊዜ ቅዱስ ሚካኤልን ጠርቶ ወስደ ከሥጋዋ አዋህዳት አለው ቅዱስ ሚካኤልም ወስዶ ከሥጋዋ ሊያዋህዳት ሲል ሥጋዋ ሸቶ ገምቶ ብታየው ስለ ፈጣሪ ስለ እግዚአብሔር ብለህ ከዚህ ከሸተተና ከገማ ሥጋት አታግባኝ ቅዱስ ሚካኤልም የጌታዬን ፈቃድ ሳልፈጽም ለመቅረት እንደምን ይቻለኛልን ብሎ ሰይፍ ከሰገባው መዞ እንደሚከተት እሷንም እንዲሁ ከሥጋዋ አዋህዳት ያን ጊዜ ገምቶ ሸቶ የነበረውን ሥጋ አንድነት አድርጎ ቢያዋህዳት ነፍሷም ሥጋዋም አንድ ሆኖ ሕያዊት ነፍስ ለምልማ እንደ ነበረች ጸናች እንደ ልማዷ ከባሕሩ ገብታ ዐሥራ ሁለት ዓመት ከተቀመጠች በኋላ በቁመቷ ልክ ጒድጓድ አስቈፈረች ዐሥራ ሁለት ወር አሰረታ ከውስጥ ሕፀ ከርካ ተከለችና ጌታን በለታር የእንግርግሪት እንዳሰሩት እርሷን መበለጥ ጠርታ እሰርኝ አለቻት መበለቲቱም እንዳዘዘቻት የግራዋን ወደ ቀኝ የቀኟን ወደ ግራም መሳቅላ የፊጥኝ አሰረቻት ጌታችን እንደ ታሰረበት ባለው ስቁረት ችንካር ከታሰረሽ በኋላ እነዚያን ጦሮቹን አምጪ አለቻት እሺ ብላ መጣችላት ሦስቱን በፊቷ ሦስቱን በዋሏ ሦስቱን በቀኝ ሦስቱን በግራዋ ተከለችና ስግደት ጀመረች ከዚህም በኋላ በፈቃደ እግዚአብሔር ጻንታለችና በብረቱ ላይ በምሰግድበት ጊዜ ወደ ፊት ስትል ደረቷን ወደ ኋላ ስትል ጀርቧን ወደ ቀኝ ስትል ቀኝ ጎኗን ወደ ግራ ስትል ግራ ጎኗን እየወጋት አስራ ሁለት ዓመት ከጉርጓድ ውስጥ ኖረች ከዚህ በኋላ ጌታ እንዲህ አላት ሰማይን ያለመሰሱ ምድርን ያለመሠረት እንዳጸናዋት እኔንም ፈርተው የሚያከብሩኝን አልቅሰው አዝነው ተክዘው የሚጠሩኝን አከብራቸዋለሁ አላት ከዚህ በኋላ ጌታ ከእኔ በታችሁነሽ ነሽ መቀመጫሽም ከእኔ በታች ነው የማዕረግ ስምሽ እንደ እናቴ እንደ ማርያም ሳሊተ ምረት ነው አላት ይህንም ካላት በኋላ ከጻርቃን ከሰማዕታት ከደናግል ከቅዱሳን ከእንጦስ ከሰላሳ ስድስቱ ቅዱሳት አነስት ክብርሽ ትክክል ይሁን አላት ይህንም ሰምተው መላእክት ዕጹብ ድንቅ ነው ብሎ አመሰገኑ ዲያብሎስም መልአክ ሲያመሰግኑ ሰምቶ ለወዳጆችህ እንደዚህ ያለ እጽፍ ድርብ ደስታ ትሰጣለህ ብሎ ጋዳ ጋዳ ብሎ አመሰገነ ጋዳ ማለት የስላሴዎች ቸርነት እጹብ ድንቅ ነው ማለት ነው ከዚያም ጌታ ኢየሱስ ክርስቶስ ረፍትሽ ደርሷልና ከጉርጓድሽ ወጥተሽ ከባርሽ ቆመሽ ለምኝ ብሎ ከሷ ተሰወረ ቅዱስ ሚካኤልም የእግዚአብሔር አገልጋይ የቅድስ ድንግል ማርያምና የብርሃናውያን መላእክት ወዳጅ ሆይ የምሰሪውን ሁሉ እግዚአብሔር ወዶልሻል እግዚአብሔር እንዳዘዘሽ ልብሽ የሚያስበውን ሁሉ ከባሕር ውስጥ ቆመሽ ለምኘው አላት እሷም ቈስሎና ተበሳስቶ የነበረውን ሥጋዋን እንደ ገና በእግዚአብሔር ኃይል የጸና ሆኖ ብርሃን ለፍሳ እንደ ፀሐይ አብርታ ከጉድጓድ ወጣች ከባሕሩ በገባሽ ጊዜ ጌታ ኤልያስን ሙሴን መጥምቆ ዮሐንስን ሄዳችሁ ወዳጅ የክርስቶስ ሰምራን አጥምቋት ብሎ አዘዛቸው ኤልያስና ሙሴ በቀኝ እጃቸው የብርሃን መስቀል ይዘው መጥምቆ ዮሐንስ የብርሃን አክሊልና በውስጡ ላ በመለኮት ያልተለየው አፉ በእግዚአብሔር ወደ ጥበብ የታተመ ሥራው በትምህርተ መስቀል አምሳል የሆነ። የብርሃን ጽዋ በእጁ ይዞ ወደ እርሷ መጡ ከዚህ በኋላም ኤልያስ ክርስቶስ ሰምራ ሆይ የምረት ቃል ኪዳን በልብሽ የመላብሽ እንዴት ነሽ አላት ሰላምታህን እቀበል ዘንድ አንተ ማና አለችው እኔ ኤልያስ ነኝ አላት ይህን ባላት ጊዜ ፈጣሪዋን አመሰገነች ሁለተኛም ሙሴ በእግዚአብሔር ኃይል ሥልጣንን ድል የነሳሹ ክርስቶስ ሰምራ ሆይ እንዴት ነሽ አላት እግዚአብሔር ይመስገን አንተ ማናህ አለችው እኔ ሊቀ ነቢያት ሙሴ ነኝ አላት እርሷም አንተን ያሳየኝ አምላክ ይክበር ይመስገን አለችው ሦስተኛም ዮሐንስ ስምረተ አብ ስምረተ ወል ስምረተ መንፈስ ቅዱስ በልብሽ የተመላብሽ እንዴት ነሽ አላት እግዚአብሔር ይመስገን ደህና ነኝ አንተ ማንህ እኔ መጥምቁ ዮሐንስ ነኝ አላት ይህን ባላት ጊዜ ፈጣሪዋን አጥብቅ አመሰገነች ከዚህ በኋላ ስባት ለአብ ስባት ለወል ስባት ለመንፈስ ቅዱስ እያሉ ኤልያስ በቀኝ ሙሴ በግራ መጥምቁ ዮሐንስ በፊት በኋላ እየዞሩ እኛ ሴጣንን እንደካድ ነው አንችም አንቺም ካጀዋሏትና በአብ በወልድ በመንፈስ ቅዱስ ስም ወደ ባሕር ገብተሽ ተጠመቅ እግዚአብሔር እንዳዘዘልና ጥምቅሽ መተናልና አሏት ይህም ባሏት ጊዜ ወደ ባሕሩ ገባች ያን ጊዜ በዮሐንስ እጅ የነበረው የብርሃን ጽዋ በገዛ ተከፈተ ስለዚህም የእግዚአብሔር ባለሟሎች ኤልያስና ሙሴ መጥምቀ መለኮት ዮሐንስም አደነቁ እሷም ይህን መለኮታዊ ጥምቀት በራሷ ላይ በአምሳለ ትምህርት ተመስቀል በፈሰሰ ጊዜ ሰውነቷ በብርሃን ተመላ የተጠመቀችበት ባህርም እስከ ሦስት ቀን ድረስ እያበራ ቆየ በዚህ ጊዜ የእግዚአብሔር የጥበቡን ስፋት የቸርነትን ብዛት እንዲሁም በቅዱሳን ነቢያት አድሮ ያደረገላትን ቸርነት አይታ አደነቀች አመሰገነችም ከዚህ በኋላ ዮሐንስ እንዲህ አላት ይህ ክብር ይህ ጸጋ ይህ ሹመት ይህ ግርማ ሞገስ የተጠመቅሹ በለታር ከጌታችን ጎኑ ይወጣ ማየገቡ ሌሎች ቅዱሳን አልተጠመቁበትም አላት እሷም መለሰችለት ምን ነው እንኳን ቅዱሳን ክርስቲያን ሁሉ የሚጠመቁት በማየገቡ አይደለምን እኔስ በተወለድኩ ጊዜ በሰማያ ቀኔ ተጠምቄ የለምን አለችው ይህ ነው ብለው አጥምቀዋት ተሰወሩ እሷን ብቻዋን በበዓቱ አቀረች ከዚህ በኋላ ጌታዋን በእውቀት ባለእውቀት በስተት በድፍረት የሚያስቀይምን ሁሉ ማርልኝ አለችው ጌታም ወዳጄ ክርስቶስ ሰምራሆን አማልጅን አትርሽን ያሉሽን ሁሉ ምርልሻለሁ ነገር ግን አባይ ጠንቋይን አልምርም ቀድሞ ለእናቴ ለማርያም በድንግልናዋ በቅድስናዋ አባይ ጠንቋይ እንዳልምርም እያለሁ ብሎ ተሰወረ ማዕቀብ እግዚአብሔር የሚባል ሰው በዚያ ሀገር በማዶ ተጣና ሲኖር ከዕለታት አንድ ቀን መልአከ ጽልመት መጥቶ ይችን ዕፀ ሕይወት ሰውነትን በተ ብታገባ እርጅና ሞት ማጣት አያገኝህም ነበር አሉ እንግዲህ ያውስ ይህ ሁሉ ካላገኘ በሁለመናዬ በጥፍሬም ሳይቀር ቅበርልኝ አለው መልአከ ጽልመትም በል እግዚአብሔርን ካድልኝ አለው እሽ ብሎ ካደለት ሰይጣን ለወዳጁ ቅርብ ነውና በሰውነቱ በጥቶ ከብሮለት ሄደ እርሱም በሰይጣን ታምኖ ሲኖር እነዚያ አያገኙህም ያለ ሁሉ ድህነት እርጅና ሞት ተሰባስበው መጡበት ይህ ሁሉ አያገኝህም ብሎኝ አልነበረምን አወዬ የሰይጣን ነገር ብሎ አለቀሰ እስኪ ብታማልደኝ ወደ ክርስቶስ ሰምራ ሊሂድ ብሎ አሰበ ጸጋ እግዚአብሔር ያልተለያት መንፈስ ቅዱስ ያደረባት ናትና ገና ሳይመጣ በጸጋ አውቃ አዘነችለች ከዚህ በኋላ ጌታችን ፈጣሪያችን መጥቶ ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ ምን ያስለቅስሻል ምን ያሳዝንሻል አላት ማዕቀብ እግዚአብሔር የሚባል ሰይጣን ያሳተው አንተን የካደ አማልጅ ሊለኝ ስለመጣ ነውና እንድትምርልኝ ብዬ ነው አለችው እሱም እሱንስ አልመረው ማለት ስለምን ትኮንነዋልህ ብትለው እኔን ክዶ ዲያብሎስን አምኖ ህፀይ ወጭን በሰውነቱ እበቶ አግብቶአልና አልምረውም አላት ህጺቱን አጥፍተህ እሱን ብትምረው ይቻል ይለምን በዛው ላይ አንተ ማህቴ የራቀ ምረቴ የበዛ ነውና ለአንተ ምን የሚሳን ነገር አለ ብላ ምርር ብላ ለቀሰች እርሱም አንቺ ፍቅር ምሬልሻለሁ ብሏት ከእሷ ተሰወረ ከዚህ በኋላ ማቀበ እግዚአብሔር ወደ ሷ መጥቶ መቤት ያማልጂ አትርሺ ከፈጣሪ አስታርቅኝ አላት ጌታ ስ ይቅር ብልኋል አለችው ጌታ ይቅር ካለ በሰውነት የተቀበረውን ጸሞት ፍቀሽ ጣይልኝ አላት ያን ጊዜ ሰውነቱን በምላጭ ብትፍቀው ደሙ እንደ ውሃ ፈሰሰ እርሱም ይህንን ያደረገልኝን ከክህደት ወደ እምነት የመለሰኝን አምላክ ይክበር መስገን እያለ ሲያመሰግን ነፍሱ ከሥጋው ተለየች ይችም ነፍስ ከሰማታት ነፍሳት ማዕበር አንድ ሆነች እናታችን ክርስቶስ ሰምራም የዚችነስ መግቢያዋን አሳየኝ እያለች ስትጸልይ ጌታኔ ላሳይሽ ብሎ ወሰዳት ያችም ነፍስ ከፀሐይ ሰባት እጅ አብርታ ማኅበረ ሰማት ሆና አገኘቻት ያን ጊዜ ጌታዋን አጥብቃ መሰገነች ለንስሐ በግቶ የሚመጡት ሁሉ ብርሃናቸው ከፀሐይ ሰባት እጅ እንዲያበራ እውነት ልሻለሁ አላት ወዲያውም መንግሥተ ሰማያትን ውረሺ ግርማየን ልበሺ ባላት ጊዜ ሰማይና ምድር ተናወጹ እሷም ለእግሯ መቆሚያ አጣች ጌታም አይዞሽ ጽኚ አላት ሰማይና ምድር ጸኑ እናታችን ክርስቶስ ሰምራም ጌታዋን አመሰገነች ከዚህ በኋላ ቅዱስ ሚካኤል ከሥጋዋ አዋሃዳት በነሐሴ 24 ቀን ክብርሽም ባህልሽም ዝክርሽም ይሁንልሽ አላት ከዚህ በኋላ ጻድቃን ሰማዕታት መላእክት እናቱ ግዝትነ ማርያምን መጥምቅ ዮሐንስ ዐሥራ ሁለቱን ሐዋርያት አሥራ አምስቱን ነቢያት አብርሃምን ይስሐቅን ያዕቆብን ዳዊትን ሰለሞንን እንጦንስን መቃርስን ርዕሰ መነኮሳትን አስከትሎ አስር የብርሃን አክሊል አስይዙ በለታር ወደ እርሷ መጥቶ ወዳጆች ክርስቶስ ሰምራን እጅ ንሷት አላቸው እነሱም ጌታ እንዳዘዛቸው እሺ ብለው እንደ ቅጠል ረግፈው እጅ ነሷት እሷም የጌታ ባለሟሎች ቅዱሳን ክቡራን እንዴት ናችሁ ብላ እጅ ነሳቻቸው ከዚህ በኋላም ጌታ ገድልሽን የጻፈ። ያጻፈ የሰማ ያሰማ ባህልሽን ያከበረ ዝክርሽን ያዘከረ ስምሽን የጠራ እስከ 12 ትውልድ ድረስ ምሬልሻለሁ አላት እሷም እንደ ገድል ማን ተኮንኖ እንደ ወንጌል ማን የሚሉ ሰዎች አሉና ትምራቸው አለ አለችው እሱም እንደ ወንጌል ማንጸድቆ እንደ ገድል ማን ብለው የሚጠራጠሩ ክፍላቸው ካሪዮስ ከሰባሊዮስ ጋር ነው አላት ከዚህ በኋላ ጌታና አጥብቃ አመሰገነችው ጌታም ከቤትሽ ከእናትሽ ከአባትሽ ከልጆችሽ ከተወለድሽበት አገር ተለይተሽ ሀያ ሁለት ዓመት ከጉርጓድ ከባር እያለቀሽ ኖርሻልና እንግዲህ ማረፊያሽ ደርሷል። ነይ አላት ሥጋሽም ከምድር ወርቆ የሚቀር አይደለም ኋላ በለተ ምጽዓት አነሰዋለሁ እንዲህም ሲላት ነፍሷ ከሥጋዋ ተለየች መላእክትም እልልታ ደስታ አደረጉ ነቢያት ሐዋርያት ሰማዕታት ጻድቃንም ሁሉ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በአፋቸው ልል እያሉ ተቀበሏት ያን ጊዜ ቅዱስ ሚካኤልን ለወዳጄ ለክርስቶስ ሰምራ ዕድሜዋን ጨምረ 22 ሁለት ዓመት የተጋደለችውን ሀያ አምስት ዓመት ብለ ጻፍላት አለው ቅዱስ ሚካኤልን ምሽ ብሎ ዕድሜዋንና አገድሏን ጽፎ ከብርነ ሥጋዋ አድርጎት ተገኘ በዚያን ጊዜ አባ ይስሐቅ የሚባል ጻድቅ መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ እየሄደ በረከት ይቀበል ነበርና ከእለታት አንድ ቀን እንደ ልማዱ ተነስቶ ቢሄድ በእነ ሥጋዋ እንደ ምሰሶ ቆሞ አገኘው እጅ ቢነሳው ዝም አለሁ እናቴ ክርስቶስ ሰምራ ሆይ ምን አገኘሽ ባርኪኝ እንጂ ብሎ በእነ ሥጋዋ ቢዳስሰው ቃል አልመለሰለትም ነፍሷም ከሥጋዋ ተለይቶ አገኘው እየጮኸ አንድ ጊዜ ከድንጋይ አንድ ጊዜ ከመሬት ሲወድቅ መነኮሳቶች ወንዶችም ሴቶችም ጩኸት ሰምተው አባታችን ምን ሆነ ነው አሉት እባረካለሁ ብዬ ብመጣ ነፍሷ ከሥጋዋ ተለይቶ አገኘሁት አላቸው በዚያን ጊዜ እነዚያ መነኮሳቶች አንድነት አለቀሱ አባታችንም አባ ይስሐቅ በአንገቷ ላይ ያለውን መጽሐፍ አውጥቶ ቢያየው ከተወለደችበት ቀን ጀምሮ እስካረፈችበት ቀን ድረስ በሥላሴ ትእዛዝ በቅዱስ ሚካኤል ጸሐፊነት የተጻፈ መጽሐፍ አገኘ በዚያን ጊዜ ቅዱስ ሚካኤል አባ ይስሐቅን ጠርቶ ከጉድጓድ አውጥተህ በርነ ሥጋዋን በሳጥን አድርገ እግዚአብሔር የሰጣትን ክብርና ጸጋ እኒህም አስርቱን አክሊላት አድርገ ከቤተ መቅደስ አግብታ አኑረው አለው እሱም እንዳዘዘው አደረገ የክርስቶስ ሰምራ ገድል ከረጅም ባጭሩ እዚህ ላይ ተፈጸመ እናታችን ክርስቶስ ሰምራ ሆይ እኛ ወገኖችሽን ከፈጣሪያችን ታማልጅን ዘንድ በቅድስት ጸሎትሽ እንማጸናለን ወስባት ለእግዚአብሔር